በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እርገተ ክርስቶስ ወይም የክርስቶስ እርገት የሚል ነው። የሐዋርያት ሥራ ምዕራፍ አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለ ጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለ ምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ያበዛህልን በይቅርታ እጆችህ የደገፍከን ከውድቀታችን ስር የተነጠፍክልን ከአደጋ ወድቆ ከመቅረትም ያዳንከን እግዚአብሔር እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት ይህንን ክቡር ገበታ ስላዘጋጀህልን ስለ አንተ እንድንናገር ስለ አንተ እንድንሰማ እንዲህ ያለውን ስልጣን ለሰው ልጆች ስለሰጠህ እናመሰግንሃለን። ተወዳጅ ጌታ እግዚአብሔር ሆይ አሁንም ባሪያዎችህን በታላቅ ማጽናናት በረድኤት ቃል ደግፈን ከእግዚአብሔር እንደሚሰማ ሆኖ መስማትን ለባሪያዎችህ አድለን። ስለ ቸርነትህ ስለ ምሕረትህም ታላቅነት በሞገሳዊው ቃልህ በመካከላችን በክብር እንድትመላለስ ተራራን በሚንደው ሸለቆን በሚሞላው ጨለማን በሚያፈካው ድሃን በሚያበለጥገው ቃልህ በመካከላችን እንድትሆን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሆንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እርገተ ክርስቶስ ወይም
የክርስቶስ እርገት የሚል ነው። ሰማይን ሳይለይ ወረደ የተባለለት አምላክ ምድርን ሳይለያት አረገ ተብሎ ተጽፎለታል። ሰማይን ሳይለይ ወረደ ተብሎ የተነገረለት ምድርን ሳይለያት አረገ ተብሎ ተጽፎለታል። ርድተ ቃል እርገተ ሥጋ ይደንቃል። የቃል መውረድ ታላቅ ትህትናን ነው የሚያመለክተው። የሥጋ ማረግ ደግሞ ታላቅ ክብርን ነው የሚያመለክተው። ቃል ቢወርድ የሰውን ሥጋ ቢለብስ ትሑት ሆነ፣ ተዋረደ። ሥጋ ቢያርግ ከፍ አለ፣ ላቀ፣ ከበረ። ስለዚህ ርደተ ቃል እርገተ ሥጋ ሲያስደንቅ ይኖራል። እርገት በቤተ ክርስቲያን በታላቅ ክብር የሚከበር ሕያው በዓል ነው። ፋሲካ በኋለ በአርባኛው ቀን እርገትን እናከብራለን። ፋሲካ እሁድን አይለቅም፣ እርገት ደግሞ ሐሙስን አይለቅም። ከእርገት ሐሙስ እስከ ጰራቅሊጦስ ያለው ዘመነ እርገት ተብሎ ይጠራል። ከእርገት ሐሙስ እስከ ጰራቅሊጦስ ያለው ጊዜ ዘመነ እርገት ተብሎ ይጠራል። ከጌታችን ከኢየሱስ ክርስቶስ አበይት ዘጠኝ በዓላት ወይም ከዘጠኙ የጌታችን የኢየሱስ ክርስቶስ ታላላቅ በዓላት አንዱ እርገት ነው። እርገት ግን ትኩረት ያላገኘ በመሆኑ ቤተ ክርስቲያን አሁንም ማስተማር፣ ምእመናን አሁንም ማተኮር ያስፈልጋቸዋል። እርገት በክርስትና ውስጥ ትልቅ ምስጢር ነው። ጸሎተ ሃይማኖታችንን ስንመለከተው፣ የሃይማኖት አዋጁን ስንመለከተው፣ የኒቅያውን የሃይማኖት መግለጫ ስንመለከተው፣ የሰልስቱ ምዕትን የእምነት መለከት ስናነበው፣ አርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ የሚል ነው። በክብር አረገ፣ በአባቱም ቀኝ ተቀመጠ። ይሄ እምነታችን ነው። እርገት ሃይማኖታችን በመሆኑ ልናተኩርበት፣ ልናሰላስለው፣ ለእኛ ያለው ትሩፋት ምንድን ነው ብለን ልናስተነትነው ይገባል። ምስጢረ ሥጋዌ ብለን የምንጠራው ከልደት ጀምሮ እስከ ዳግም ምጽአት ያለውን ዘመን ነው። ከዚያ በኋላ ቃልና ሥጋ ይለያያሉ ማለት አይደለም። ነገር ግን ዘመነ ሥጋዌ ብለን የምንጠራው ወይም ምስጢረ ሥጋዌን የምናስተነትነው ከቤተልሔም ልደት እስከ ዕለተ ምጽአት ያለውን ነው። ስለዚህ እስከ ምጽአት ድረስ የምናስተነትነው ምስጢር እርገት ነው። ከምጽአት በኋላም ደግሞ የምናመሰግንበት ርዕስ እርገት ነው። ቅዱስ ያሬድ በደመና ወደ ሰማይ አረገ፣ የድንግልን ማኅፀን የፈታ፣ ለእስራኤል መናን ያወረደ፣ ሶስናን ከረበናት እጅ ያዳነ በደመና ወደ ሰማይ አረገ ብሏል። ልብ አድርጉ፣ የድንግልን ማኅፀን ሳይፈታ መወለዱ ከእርገት ጋር ምን አገናኘው? በአምላካዊ ስልጣን በድንግልና የተወለደው በአምላካዊ ስልጣን ደግሞ ወደ ሰማይ አርጓል።
ለእስራኤል መናን ያወረደው እርሱ ከእርገቱ ጋር ምን አገናኘው? ለእስራኤል መናን ያወረደው እርሱ ወደ ሰማይ የወጣው መናችን ነው። የሕይወት ምግባችን፣ የሕይወት መጠጣችን ነው። ሶስናን ከረበናት እጅ ያዳነው እርሱ እርገቱና የሶስና መዳን ምን አገናኘው? አዎ ረበናተ አይሁድ፣ የአይሁድ መምህራን ለሞት ለውርደት አሳልፈው ሰጥተውታል። ከረበናት እጅ፣ ከከሳሾች እጅ ሶስናን ያዳነ እርሱ ረበናት እያዩት ወደ ሰማይ አረገ። ከሳሾቹ እያዩት ወደ ሰማይ አረገ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የእርገቱ ምስጢር ታላቅ ነው። በመግቢያችን ላይ ያነበብነው የሐዋርያት ሥራ ምዕራፍ አንድ ከቁጥር አንድ ጀምሮ ይህንን ያስተነትንልናል። ወንጌላዊው ቅዱስ ሉቃስ ቴዎፍሎስ ለተባለ አንድ ሰው ወንጌሉንና የሐዋርያትን ሥራ ጽፎለታል። ከዚህ የምንረዳው ነገር ምንድን ነው ካልን፣ የአንድ ሰው ዋጋ በእግዚአብሔር መንግሥት ትልቅ ነው። ለአንድ ለቴዎፍሎስ የሉቃስ ወንጌል ተጻፈ። ለአንድ ለቴዎፍሎስ የሐዋርያት ሥራ ተጻፈ። የቴዎፍሎስን ሕይወት በእምነት ለማሳደግ በሉቃስ ወንጌል ውስጥ ያሉ ነገሮች በሙሉ፣ በሐዋርያት ሥራ ውስጥ ያሉ ቁም ነገሮች በሙሉ አስፈላጊ ናቸው ማለት ነው። ቴዎፍሎስ ማለት የእግዚአብሔር ወዳጅ ማለት ነው። ስለዚህም ለእግዚአብሔር ወዳጆች በሙሉ የተጻፈ ነው የሉቃስ ወንጌል፣ የሐዋርያት ሥራ። ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን ኢየሱስ የመረጣቸውን ሐዋርያትን ጌታ ደቀ መዛሙርቱን መጥራት ብቻ አይደለም መርጧቸዋልም። የመረጣቸው ድካማቸው ከተወገደ በኋላ አይደለም፣ ከነ ድካማቸው መረጣቸው። በመንፈሱ እርሱ የሚፈልገው አይነት ሰው አድርጎ ሰራቸው። ክብር ምስጋና ለእርሱ ይሁን። ኢየሱስ የመረጣቸውን ሐዋርያትን ኢየሱስን መርጣችሁት ባይመርጣችሁ ወደ እግዚአብሔር መንግሥት የመግባት ዕድል የላችሁ። እኛማ ምን አማራጭ አለን እሱን ከመምረጥ? እርሱ ግን ብዙ ቅዱሳን አሉት። በራሱ ባህሪ የሚኖር በራሱ ሕልውና የሚኖር ነው። ከምናስፈልገው ይልቅ እርሱ ለእኛ ያስፈልገናል። ከምናስፈልገው ይልቅ እርሱ ለእኛ ያስፈልገናል። ነገር ግን እርሱ ጠራን። ነገር ግን እርሱ መረጠን። ክብር ምስጋና ለእርሱ ይሁን። የመረጣቸውን ሐዋርያትን ሐዋርያ ማለት ሕያጅ፣ ገስጋሽ፣ የንጉሥ መልእክተኛ ማለት ነው። ሐዋርያት ሕያጆች ናቸው፣ ምክንያቱም ሂዱ ተብሎ ታዘዋልና። ሐዋርያነት መሄድ ነው፣ ግዛት ጥሶ መሄድ ነው፣ ሰዎቹ ያሉበት ዘንድ መሄድ ነው። በመንፈስ ቅዱስ ካዘዛቸው በኋላ ብዙ አይነት ትእዛዞች አሉ። ጌታ ግን ያዘዘው በመንፈስ ቅዱስ ነው። በራሳቸው ኃይል እንዲቆሙ፣ በጥበባቸው እንዲናገሩ፣ በአቅማቸው እንዲያሳምኑ አይደለም፣ በመንፈስ ቅዱስ። ሐዋርያት በጌታችን በኢየሱስ ክርስቶስ ተማሩ፣ በመንፈስ ቅዱስ አገለገሉ። ያለ አምላካዊ እርዳታ
መማር ያለ አምላካዊ እርዳታ ማስተማር አይቻልም። ካዘዛቸው በኋላ ልብ አድርጉ፣ ጌታ የሚያዝ አምላክ ነው። ትእዛዙ ተፈጻሚ ሲሆንም ጸጋ መንፈስ ቅዱስን የሚሰጥ አምላክ ነው። ሐዋርያትን በመንፈስ ቅዱስ ካዘዘ በኋላ እስካረገበት ቀን ድረስ ጌታ እስካረገበት ቀን ድረስ 40ውን ቀን በመገለጥ በመታየት ተአምራት በማድረግ በማስተማር አገለገላቸው። ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ይላል ቅዱስ ሉቃስ። የሉቃስ ወንጌልን እንዴት እንደጻፈለት የኋላውን ማስታወሻ ይጠቅሳል። በእውነት የሐዋርያትን ሥራ በመጻፉ ሉቃስ ሊመሰገን ይገባዋል። ምክንያቱም የአራቱ ወንጌላት ትእዛዝ፣ አደራ፣ ተስፋ መፈጸሙን የሚነግረን የሐዋርያት ሥራ ነው። ያለ ሐዋርያት ሥራ አራቱ ወንጌላት ሙሉ አይሆኑም። ያለ ሐዋርያት ሥራ አራቱ ወንጌላት ሙሉ አይሆኑም። የቤተ ክርስቲያንን ምስረታና የወንጌል ጉዞ የሚነግረን የሐዋርያት ሥራ ነው። ወንጌል በዋጋ መሰበኩን የሚነግረን የሐዋርያት ሥራ ነው። አሕዛብ በክርስቶስ ማመናቸውን፣ የአሕዛብ አብያተ ክርስቲያናት መመስረታቸውን የሚነግረን የሐዋርያት ሥራ ነው። ቅዱስ ሉቃስ የቴዎፍሎስን እምነትና ሕይወት ለማነጽ ይህንን ጻፈ። የቴዎፍሎስ ሕይወት እንዲታነጽ የጴጥሮስ ታሪክ አስፈላጊ ነበረ። የጳውሎስ ተጋድሎ አስፈላጊ ነበረ። በአጭር ቋንቋ የሐዋርያት ሥራ ገድለ ሐዋርያት ነው። ሐዋርያት ስለ ክርስቶስ የተጋደሉትን የሚናገር ነው። የሐዋርያት ሥራ የእርገቱ ተስፋና አደራ የተፈጸመበት መጽሐፍ ነው። እንዲህ ይላል በመቀጠል ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። 40 ቀን በጌታችን አገልግሎት ውስጥ ዋጋ አለው። በተወለደ በአርባ ቀኑ ወደ ቤተ መቅደስ ተወሰደ። በተወለደ በአርባ ቀኑ እንደ ኦሪቱ ልማድ ፈጻሜ ሕግ ነውና ወደ ቤተ መቅደስ ተወሰደ። በአርባ ቀኑም የቀረበለት መሥዋዕት የድሃ መሥዋዕት ነው። በፍጹም ድህነት በድሃ አርአያ መገለጡን መጽሐፍ ይነግረናል። በበረት ከመወለድ የበለጠ ድህነት የለም። ቤት አልባ ሁኖ ከመኖር የበለጠ ድህነት የለም። ጀልባ እየለመነ ከመጓጓዝ የበለጠ ድህነት የለም። የፈጠረውን ምድር በእግሮቹ ረገጠ። የፈጠረውን ምድር በእግሩ ተመላለሰበት። 40 ቀን በጌታ አገልግሎት ውስጥ ትልቅ ዋጋ አለው። ከጥምቀት በኋላ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀንና 40 ሌሊት ጾመ ጸለየ። ከዚያ በኋላ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ አዋጅ መንገድ ጀመረ። ስለዚህ የጌታችን የኢየሱስ ክርስቶስ የአገልግሎቱ መግቢያ 40 ቀን ጾምና ጸሎት ነው።
ከትንሣኤው በኋላም አርባ ቀንና አርባ ሌሊት በመገለጥ ተአምራት በማድረግ ትእዛዝን በመስጠት ደቀ መዛሙርቱን አገለገላቸው። አገልግሎቱን ለማጠናቀቅ አርባ ቀን ወሰደ። አገልግሎት መግቢያ አለው። አገልግሎት መደምደሚያ አለው። ለመነሳት ዝግጅት አለው። ለማረፍም ዝግጅት አለው። አርባ ቀን ለደቀ መዛሙርቱ ለምን ታያቸው? እንደሚለያቸው እየነገረ ልባቸውን ለማረጋጋት ነው። ከዚህ በኋላ ከክርስቶስ ጋር ያላቸው ግንኙነት በእምነት፣ በጸሎት፣ በመንፈስ ቅዱስ ነው። ደቀ መዛሙርቱ ምን ያህል ቢወዱት ነው? አርባ ቀን ስለያችሁ ከእይታ ስሰወርባችሁ እንዳታዝኑ እንዳትጨነቁ እያለ ያረጋጋቸው ምን ያህል ቢወዱት ነው? የአጽናኙንም መምጣት ይነግራቸው ነበረ። እኔ አምላክ የሆንኩት ወልድ ብሄድ አምላክ የሆነው መንፈስ ቅዱስ ይመጣል፣ አቻ ነውና እኔ የሰጠኋችሁን መጽናናት እርሱ ይሰጣችኋል። ደቀ መዛሙርቱ የክርስቶስን መሄድ ሲያስቡ ሆዳቸው እየባባ ነበረ። ከሶስት ዓመት ከሶስት ወር በፊት ወደ ነበረው ትካዜ፣ ባዶነት፣ ለፍቶ ሰርቶ ደክሞ ያለመርካት ሕይወት፣ ተስፋ ቢስነት፣ ለምንድን ነው የምኖረው የሚል መጠይቅ ውስጥ መግባትን ፈርተው ነበረ። ወደዛ አትመለሱም። ጉዞ ወደፊት ነው። እኔ የጀመርኩትን መንፈስ ቅዱስ ያስቀጥለዋል አላቸው። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ 12 ሕያው መቅደስ እያነጸ ነበረ። 12ቱን ሐዋርያትን አዎ፣ ጌታችን ኢየሱስ ክርስቶስ ወደ ሰማይ ማረግ አለበት። በምድር ላይ ከቀረ በአይን ስለሚታይ እምነት የሚባለው ነገር ዋጋ ያጣል። ስለዚህም በእምነት አጽናፈ ዓለሙ ሁሉ ይሰግድለት ዘንድ ማረግ አለበት። በአርባ ቀናት ውስጥ ምን አከናወነ? ጌታችን ኢየሱስ ክርስቶስ በአርባ ቀናት ውስጥ አንደኛ መጻሕፍትን ተረጎመላቸው። በሕግ፣ በነቢያት፣ በመዝሙራት ስለ እርሱ የተጻፈውን ተረጎመላቸው ይላል። የብሉይ ኪዳን ጠቅላላ መጠሪያ ምንድን ነው ካላችሁ፣ እኛንን ብሉይ ኪዳን የምንለው በዘመኑ የነበሩት የብሉይ ኪዳን ቀጥተኛ ተቀባዮች ብሉይ ኪዳንን ሕጉና ነቢያቱ ነው የሚሉት። በመላው ብሉይ ኪዳን ስለ እርሱ የተጻፈውን ተረጎመላቸው። ነገ አስተማሪዎች ናቸውና ትርጓሜ ያስፈልጋቸዋል። ሳይማሩ መተርጎም አይቻልም። ስለዚህም መላው ብሉይ ኪዳንን ተረጎመላቸው። ብሉይ ኪዳን ብዙ ርዕሶች ያሉት ቢሆንም የክርስቶስ ያተረጓጎሙ ስልት ግን ራሱን ማዕከል ያደረገ ነው። ስለ እርሱ ነው የሚለው። የተጻፈውን ተረጎመላቸው። ስለዚህ ትክክለኛ የመጽሐፍ ቅዱስ ትርጓሜ ኢየሱስ ክርስቶስን ማዕከል ያደረገ ነው። ሁለተኛ፣ በአርባ ቀናት ውስጥ ለወንጌል ተልእኮ አዘጋጃቸው። ዳርቻቸው እስራኤል ሳትሆን የምድር ጥግ መሆኑን ነገራቸው። ዳርቻቸው እስራኤል ሳትሆን የምድር ጥግ መሆኗን ነገራቸው።
ሶስተኛ ተስፋ ሰጣቸው። ተስፋ ያሳድራል፣ ተስፋ ያኖራል፣ ተስፋ ጉልበት ይሰጣል። ተስፋ ሰጣቸው። አራተኛ የቤተ ክርስቲያንን ምስረታና ቀኖና አዘጋጀላቸው። ወደፊት የምትመሰረተው ቤተ ክርስቲያን፣ ከአስር ቀን በኋላ የምትመሰረተው ቤተ ክርስቲያን ለእርሷ መሰረትን ጣለ፣ ስርዓትን አዘጋጀ። የቤተ ክርስቲያንን ዕድሜ የሚያረዝመው ስርዓት ነው። ይህንን ስርዓት ለሐዋርያቱ ጌታ አስተማረ። አርባ ቀን ለአገልግሎቱ መነሻና መድረሻ ሆነ። አርባ ቀን ለአገልግሎቱ መነሻና መድረሻ ሆነ። ልብ አድርጉ፣ ሙሴ አርባ ቀን በደብረ ሲና ጾሞ ጸልዮ ካበቃ በኋላ ሕገ ኦሪትን ተቀበለ። ሙሴ ከሞተ በኋላ ሰላሳ ቀን የእስራኤል ልጆች አለቀሱለት። ጌታ ከሞተ በኋላ አርባ ቀን ደቀ መዛሙርት ተደሰቱበት። አዎ ሐዲሱን ኪዳን የመሰረተው በደሙ ቤተ ክርስቲያንን ያነጸው እርሱ ከሞተ በኋላ እንደ ሙሴ ሰላሳ ቀን አልተለቀሰለትም። አርባ ቀን ፍስሐ ሆነ። አርባ ቀን ጋባዣቸው ሆነ። አርባ ቀን ከእነርሱ ጋር በላ ጠጣ፣ ሕያው ነውና። ጌታችን ኢየሱስ ክርስቶስ በተሰቀለበት ከተማ የሰቀሉት ባሉበት መንደር ወደ ሰማይ አረገ። ለእርገቱ የመረጠው መቅደሱ የተሰራበትን የሞሪያ ተራራ አይደለም። ለእርገቱ የመረጠው ደብረ ዘይትን ነው። በደብረ ዘይት ሽቅ ወደ ሰማይ አረገ። በሄደበት መንገድ ይመጣል። ዳግመኛ ወደ ምድር ሲመለስ እግሮቹ በደብረ ዘይት ተራራ ላይ ይቆማሉ። ከእነርሱም ጋር ይላል ቅዱስ ሉቃስ፣ ከእነርሱም ጋር ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ኃይልን እስክትቀበሉ በኢየሩሳሌም ቆዩ አላቸው። አስር ቀን በኢየሩሳሌም ቆዩ፣ አስር ቀን ጠብቁ አላቸው። እንዴት አስራ ሁለት ሆነን መላውን ዓለም እናሳምናለን እንዳይሉት በኢየሩሳሌም አስር ቀን ቆዩ። በእናንተ ሳይሆን በመንፈስ ቅዱስ የሚከወን ነው። እንዴት ኃያላን መንግስታት ያሉበትን ዓለም ለአንተ እናስገብራለን እኛ ደካማ አሳ አጥማጆች ነን እንዳይሉት በኢየሩሳሌም አስር ቀን ቆዩ። እኛ የቋንቋ ችሎታ የለንም፣ ንግግር አዋቂም አይደለንም። በግሪካውያን ፍልስፍና የተጠመቀውን ዓለም እንዴት አድርገን ማሳመን ይቻለናል እንዳይሉት አስር ቀን በኢየሩሳሌም ቆዩ። የእናንተ አይደለም ጥበቡ፣ የመንፈስ ቅዱስ ነው። የቁጥር ጥያቄ እንዳይነሳ አስር ቀን ቆዩ። የኃይል ጥያቄ እንዳይነሳ አስር ቀን ቆዩ። የቋንቋ ጥያቄ፣ የስነ ልሳን ጉዳይ እንዳይነሳ አስር ቀን ቆዩ። እርሱ በአንዱ ሚሊዮን ያሳምናል። እርሱ በደካማው ኃያላንን ያስገብራል። እርሱ በዱዳው ብዙዎችን ያነጋግራል። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። የመንፈስ ቅዱስ መውረድ፣ ርደተ መንፈስ ቅዱስ
በአብ ተስፋ የተሰጠ በወልድ የተገለጠ በራሱ በመንፈስ ቅዱስ የተፈጸመ ነው። እዚህ ጋር ሥላሴን እናገኛለን። ተስፋ ሰጪ አብን፣ ተናጋሪ ወልድን፣ ተስፋውን መንፈስ ቅዱስን እናገኛለን። ጠብቁ። ዝም ብሎ በመጠበቅ አይደለም፣ በጾምና በጸሎት ጠብቁ። በህብረት ሆናችሁ ጠብቁ። 10 ቀን ጠብቁ። 10 ቀን ካልጠበቁ መላው ዘመናቸው ማገልገል አይችሉ። 10 ቀን ካልጠበቁ መላውን ዓለም በወንጌል ማስገበር አይችሉም። የ10 ቀን ትዕግስት አተናል ሁላችንም። 10 ቀን በእግዚአብሔር ፊት መሆን አልተቻለንም። 10 ሙሉነትን የሚያመለክት ነው። በሙሉ ልባችሁ በሙሉ እምነት ጠብቁ። 10ሩን የስሜት ህዋሳት የሚገልጥ ነው። የስሜት ህዋሳቶቻችሁን ጠብቁ፣ ኃይልን ትቀበላላችሁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። የዮሐንስ ጥምቀት ለዋናው ጥምቀት መቆያ ነበረ። ለመንፈስ ቅዱስ ጥምቀት ዋዜማ ነበረ። በመንፈስ ቅዱስ መጠመቅ ማለት በመንፈስ ቅዱስ መከለል ነው። በመንፈስ ቅዱስ እቅፍ ውስጥ መሰወር ነው። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። ልብ አድርጉ፣ ጌታ ሙቶ ከተነሳ በኋላ በአርባኛው ቀን ስለ ምድራዊ መንግሥት ጠየቁት። ይሄ ሁሉ ትምህርት፣ ይሄ ሁሉ ከጌታ ጋር መውጣት መግባት፣ ይሄ ሁሉ ተአምራት፣ ይሄ ሁሉ መስዋዕትነት፣ ይሄ ሁሉ ትንሣኤ እከብር ባይ ልብን ከውስጣቸው አላወጣም። እከብር ባይ ልብ የሚወገደው በመንፈስ ቅዱስ ነው። በበዓለ ሃምሳ መንፈስ ቅዱስን ሲቀበሉ የዓለምን ዝናና ክብር ጣሉ። እሱ ስለ እግዚአብሔር መንግሥት ይነግራቸዋል። እነሱ ስለ እስራኤል መንግሥት ያወራሉ። እሱ ስለ ሰማይ መንግሥት ያወራል። እነርሱ ስለ ዳዊት መንግሥት እንደገናነት ይነጋገራሉ። እርሱም በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። አዎ ክርስቲያን በመንፈስ ቅዱስ አዋቂ ነው። ሁሉን አዋቂ ግን አይደለም። ሁሉን ማወቅ አልተሰጠንም። የተፈቀደልንን አለማወቅ ኃጢአት ነው። ከተፈቀደልን በላይ ለማወቅ መሞከርም ኃጢአት ነው። የተፈቀደልንን አለማወቅ ኃጢአት ነው። ከተፈቀደልን በላይ ለማወቅ መሞከርም ኃጢአት ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይልን ትቀበላላችሁ። በአንዲት የቤት ሰራተኛ ፊት የካድከውን ክርስቶስን በ3000 ሕዝብ ፊት ትመሰክር ዘንድ ኃይልን ትቀበላለህ። ፈሪውን ደፋር የሚያደርግ በጓዳ የተደበቀውን በአደባባይ የሚያቆም ኃይልን ትቀበላላችሁ። ለካ ወንጌል በጀግንነት አይሰበክም፣ በመንፈስ ቅዱስ ኃይል ነው። ለካ ወንጌል በወንድነት አይሰበክም፣ በጸጋ መንፈስ ቅዱስ ነው። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ተርታውን ይጠብቃል። መጀመሪያ ካሉበት ከኢየሩሳሌም፣ ከዛ ደግሞ የኢየሩሳሌም አውራጃዋ ይሁዳ ነው፣ መላውን ይሁዳ። ከዛ ከፍ ይላል ሰማርያ፣ ከዚያ በኋላ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ። ምስክር ማለት የማስታወቂያ ሰራተኛ አይደለም።
የማስታወቂያ ሰራተኛ ያልቀመሰውን ዱቄት አጣጥሞ ይነግረናል። ምስክር ማለት ጠበቃ አይደለም። ጠበቃ ከተከፈለው ወንጀለኛውን ጻድቅ አድርጎ ይከራከራል። ምስክር ያየ፣ የቀመሰ፣ ያመነ፣ ያደረ ነው። ጌታ ምስክሮች ይፈልጋል። ምስክሮቼ ትሆናላችሁ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ልብ አድርጉ ይህንን ቃል። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። መሰላል ልክ እንደሚወጣ ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርገቱ በርህቀት እንጂ በርቀት አይደለም። እርገቱ መራቅ ያለበት እንጂ መርቀቅ ያለበት አይደለም። እርገቱ በአካል ነው። ደቀ መዛሙርቱ በዓይናቸው እያዩት በአካል አረገ። የዓይናቸው የማየት አቅሙ እስኪያበቃ ድረስ እስከ ደመና አዩ። ከደመና በኋላ ሊያዩ አልቻሉ። ስለዚህም እርገቱ በርቀት አይደለም፣ በርህቀት ነው። በመራቅ እንጂ በመርቀቅ አይደለም። ጌታችን የኢየሱስ ክርስቶስን እርገት ስንናገር ከምንጠቅሰው የነገረ መለኮት ትምህርት አንዱ እርገቱ በአካል ነው፣ በርህቀት እንጂ በርቀት አይደለም የሚለው ነው። ልብ አድርጉ። ከፍ ከፍ አለ፣ አረገ ነው የሚለው። መላእክት አላሳረጉትም፣ በራሱ ኃይል ስልጣን አረገ። ክብር ምስጋና ለእርሱ ይሁን። በራሱ ኃይል በራሱ ስልጣን አረገ። መላእክት በድል አድራጊነቱ ዜማ በኃያልነቱ ክብር ተቀበሉት፣ አመሰገኑት። ነገር ግን አላሳረጉትም። እርገቱ ልዩ ነው፣ ልዩ ነው። መላእክት ይወጡ ይወርዱ የለም ወይ? መውረድና ማረግ የመላእክት የዕለት ግብራቸው አይደለም ወይ? የጌታ ምንድን ነው ልዩ የሚያደርገው? እነርሱ ቢያርጉ በእርሱ ኃይልና ጸጋ ነው። እርሱ ግን በራሱ ኃይልና ስልጣን ነው። እነርሱ ቢያርጉ መልአክ ወርዶ መልአክ ያርጋል። ጌታ ፍጹም አምላክ ሆኖ ወደ ምድር መጣ። ሲያርግ ግን ፍጹም ሰውም ነበረ። በአንድ አካል በአንድ ባህሪ ፍጹም ሰው ሆኖ አረገ። ያንን ሥጋ ከሰማይ ይዞ አልወረደም። ያንንም ሥጋ እምድር ላይ አውልቆት አልሄደም። የእኛን ባህሪ ተዋህዶ ወደ ሰማይ አረገ። ወደ ኋላ እንመጣበታለን። እርገቱ እርገታችን ነው። ቅዱሳን ሰዎች እንዳረጉ ተጽፎልናል። እርገተ ሄኖክን እናነባለን። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ስለወሰደው አልተገኘም። ልብ አድርጉ። ሄኖክ አርጓል፣ ያረገው ግን በእግዚአብሔር ነው፣ እግዚአብሔርም ስለወሰደው ይላላ። ጌታ ቢያርግ በአብ ቀኝ ለመቀመጥ ነው። ሄኖክ ያረገው ወደ ብሔረ ሕያዋን ነው። ኤልያስም አርጓል፣ በእሳት ሰረገላ፣ በመላእክት አርጓል። ጌታ በራሱ ኃይልና ስልጣን አርጓል። ከጌታችን ከኢየሱስ ክርስቶስ እርገት ኋላ ብዙ ነገሮች ይታያሉ። የጌታችን የኢየሱስ ክርስቶስ ሕይወቱ መዋዕለ ሥጋዌ ሰው የመሆኑ ዘመን የሥጋዌው ዘመን ይታያል። ትምህርቱ ይታያል። ተአምራቱ ይታያል። መሥዋዕትነቱ ይታያል። ትንሣኤው ይታያል። ከእርገቱ ኋላ እነዚህን አምስት ነገሮች እናያለን። የጌታችን ሕይወቱ፣ ትምህርቱ፣ ተአምራቱ፣
መስዋዕትነቱ እንደገና ትንሳኤው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ለካ ደመና የመሰላቸው ያ ነጭ ነገር ሰማይን የሞሉ ቅዱሳን መላእክት ነበሩ፣ ለጌታ የክብር አቀባበል የሚያደርጉ። መላው ሰማይ ነጭ ሆኖ ነበረ በመላእክት። ከዛ መካከል ሁለቱን ጌታ ላካቸው። በታላቅ የድል አድራጊነት ምስጋና ውስጥ እነዛን ምስኪን ደቀ መዛሙርት አረሳቸው። በታላቅ በሰማይ ሆኖ የማያቅ ታላቅ አቀባበል እየተደረገ ነው። የድል አድራጊነቱ ዜማ እየተዜመ ነው። በረከት ይገባሃል፣ ኃይል ይገባሃል፣ ስልጣን ይገባሃል፣ ታርዳሃልና እየተባለ እየተዜመ ነው። ሁለቱን መላእክት ግን ሄዳችሁ አረጋጉልኝ አላቸው። በታላቅ ምስጋና ውስጥ ሐዘንተኞችን ያልረሳ ጌታ ብሩክ ቅዱስ ነው። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ አንጋጠው ቀርተዋል፣ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አዳም ከገነት ገና ሳይወጣ ክርስቶስ በሥጋ ይመጣል ተብሎ ተስፋ ተሰጠው። ጌታ አርጎ ሳይጨርስ ገና ደመና ላይ እያለ መላእክቱ ይመጣል አሏቸው። በይመጣል ተስፋ 5500 ዘመን ታለፈ። በይመጣል ተስፋ 2000 ዓመት ቤተ ክርስቲያን ተረጋግታ ትኖራለች። መላእክቱ ከምስጋና ማህበር ተላኩ፣ ደቀ መዛሙርቱን ለማረጋጋት። ጌታ ወደ ሰማይ ሲወጣ ችንካሩን በተአምራት ሽሮ አልወጣም፣ ችንካሩን ክብር አድርጎ ወደ ሰማይ ወጣ። ክብር ለእርሱ ይሁን። ስለ እኛ የቆሰለውን ስለ እኛ የተወጋበትን የችንካሩን ምልክት ክብር አድርጎ ወደ ሰማይ ወጣ። ስለ ሌሎች መሥዋዕት መሆን ክብር ነው ሊለን። ውበት ማለት ቅባት ሳይሆን ውበት ማለት ስለ ሌላው የምንቀበለው ጠባሳ ነው ሊለን ጌታ በችንካር ምልክት ወደ ሰማይ ወጣ። ክብር ለእርሱ ይሁን። የውበት ትርጉም በምድርና በሰማይ ልዩ ነው። የውበት ትርጉሙ በምድርና በሰማይ ልዩ ነው። በምድር ያለ ጠባሳ ያለ ምልክት መሆን ነው። በሰማይ ባለ መስቀል ባለ ችንካር መሆን ነው። ጌታ ከሲኦል ያወጣቸውን እነዚያን እልፍ አእላፋት ነፍሳት ይዞ ነፍሶች ይዞ በድል አድራጊነት ወደ ሰማይ ገባ። የዛን ቀን ትዕይንት ልንተርከው ልንገልጸው ልናብራራው አንችልም። የለበሰውን ሥጋ በየማነ አብ በክብር ተቀመጠ። ቃል ሥጋ ሆኗል፣ ሥጋም ቃልን ሆኗል። በአብ ቀኝ የኛ ሥጋ ተቀመጠ። ክብር ምስጋና ለእርሱ ይሁን። በእርገቱ ተስፋ ምጽአት ተነገረ። ምጽአት ሽብር አይደለም ወገኖቼ፣ የመላእክቱን ቋንቋ ስሙ። ምጽአት ተስፋ እንጂ ሽብር አይደለም። ዝም ብላችሁ ሲልባችሁን አዳምጡት። ቤተ ክርስቲያን ደጃፍ ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ጽሑፍ ስናይ ልባችን ይመታል። ምን ማለት ነው? የእግዚአብሔር መንግሥት በልጅነት በንስሐ ልትሰጥ ጊዜው ቀርቧልና ፈጥናችሁ ታጠቡ እኮ ነው። ምድርም ያሸብረው ይሄ ምጽአት ተስፋ ነው። ዓለምን ለሚወዱ ግን ሽብር ነው። እየተደለሉ ለሚኖሩ በማሻሻያ ፕሮግራሞች ራሳቸውን ከምድር ጋር ላስተሳሰሩ ለእነርሱ ምጽአት ሽብር ነው። ክርስቶስን ለሚወዱ ግን ተስፋ ነው።
ስለዚህ ደቀ መዛሙርቱ ባገልግሎታቸው ሁሉ በሚደርስባቸው መከራና ስቃይ ክርስቶስ ይመጣል እያሉ ይረጋጋሉ። አዎ እርገቱ ስጋውን ጥሎ ዓለም ሄዱን የሚያሳይ ነው። ምክንያቱም ለመለኮት አረገ አይባልም፣ በሁሉ የሞላ ነው። መለኮት ወረደ አረገ አይባልም። አረገ የሚለው ቃል ስጋውን ትቶ ዓለም ሄዱን ከለበሰው ስጋ ጋር በትንሣኤ አካል መውጣቱን የሚያሳይ ነው። በእርገቱ ቀን የነበሩትን ሁነቶች፣ በእርገቱ ቀን የነበሩትን ሐቆች ሦስቱ ወንጌላውያን ጽፈውልናል። አራተኛ ደግሞ ሉቃስ ደግሞ በሐዋርያት ሥራ ላይ ጽፎልናል። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንዲህ እናነባለን። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንዲህ እናነባለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሥልጣን በሰማይና በምድር ተሰጠኝ። ሂዱ ስበኩ። ወንጌል የሚሰበከው በምድራውያን ባለሥልጣናት ፈቃድ አይደለም፣ በሰማይና በምድር ሥልጣን ነው። ለወንጌል ፈቃድ ለመስጠት ምድራውያን አለቆች ሥልጣናቸው አይችልም። ወንጌል በሰማይና በምድር ሥልጣን የሚሰበክ ነው። በሥልጣነ ኢየሱስ ክርስቶስ በኃይለ እግዚእነ ኢየሱስ ክርስቶስ የሚሰበክ ነው። ነገሥታትን በሁሉ እንታዘዛለን። ሥልጣን ከእግዚአብሔር ነው። ነፍስ ሁሉ በበላይ ላሉት ባለሥልጣናት ትገዛ ይላል። በአንድ ነገር አንገዛም፣ ወንጌል አትስበኩ ቢሉ አንገዛም። ምክንያቱም የነፍስ ንጉሥ የወንጌል ባለቤት ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። ሥልጣን በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ሂዱና። ወንጌል መሄድ ይፈልጋል። ተቀምጠን በመሟሟቅ አረማውያንን ወደ አሚነ ሥላሴ ማምጣት አንችልም። ሂዱና ወገኖቼ፣ የወንጌል ዳርቻዋ የቤተ ክርስቲያን ቅጥር አይደለም። የወንጌል ዳርቻዋ የምድር ጽንፍ ነው። ዛሬ በቤተ ክርስቲያን ብቻ ተከልለን ያለ ነው። ወዳላመኑት መሄድ ያስፈልጋል። ዳርቻው ሰፊ ነው። መስኩ ሰፊ ነው። ምን ያጣላናል ወገኖቼ? እገሌን ወሰደብኝ፣ እገሌን ሰረቀ፣ ምን ያጣላናል? የሚድነው ብዙ ነው። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። ጥምቀት የክርስቶስ ሞትና ትንሣኤ መግለጫ አይደለም ወይ? የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው። ክርስቶስ በለበሰው ሥጋ ቢሞት ቢነሳ ማዳን ግን የሥላሴ ነው። ክርስቶስ በተለየ አካሉ ሥጋ ለብሶ ቢሞት ቢነሳ ማዳን ግን የሥላሴ አንድ መለኮታዊ ግብር ነው። አብ አዳኝ ነው። ወልድ አዳኝ ነው። መንፈስ ቅዱስ አዳኝ ነው። ምክንያቱም አብ በክንዱ በወልድ አድኖናል፣ መንፈስ ቅዱስ አድኖናል። ክብር ምስጋና ለእርሱ ይሁን። ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው አጥምቁ፣ ከዚህ አስተምሩ። ለዚህ ነው ሕፃናትን እናጠምቃለን። ጥምቀቱ ይቀድማል፣ ትምህርቱ ይከተላል። ደቀ መዛሙርት አድርጓቸው። የክርስትና ትምህርት ማለቂያ የለው። የክርስትና ትምህርት የመመረቂያ ቀን የለው።
ክርስትና እየተማሩ ደቀ መዝሙር እየሆኑ መማር ነው። ዘለዓለም ተማሪ አድርጓቸው። ምረቃ የሌለበት ትምህርት ቤት አለ በዓለም ላይ? እርሱም ክርስትና ነው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ ድረስ ደቀ መዛሙርቱ አይኖሩም፣ በእነርሱ እግር የሚተኩ አገልጋዮች እኛ አለን፣ እስከ ዓለም ፍጻሜ ድረስ። ስለዚህ ወንጌልን ለመስበክ ለክርስቶስ ክብር ለመሮጥ የልብ ድጋፋችን እርሱ ከእኛ ጋር መሆኑ ነው። አይገርማችሁም? ማቴዎስ በምዕራፍ አንድ ላይ በአማኑኤል ስም ነው የጀመረው። አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ማለት ነው። ሲደመድምም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ በሚል የተስፋ ቃል ነው። አማኑኤል እግዚአብሔር ከእኛ ጋር ነው። ዛሬ ለማሳመንም ለማመንም ፍርሃት ውስጥ ከሆንን አማኑኤል እግዚአብሔር ከእኛ ጋር ነው። አዎ ጌታችን ኢየሱስ ክርስቶስ ባረገ ቀን የሰጠው ትልቅ ተልእኮ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ለዘወትር የማይለየን ልባችን ሲከዳን እንኳ ከእኛ ጋር የሚቆም አማኑኤል እርሱ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። እንቀጥላለን። እግዚአብሔር በረከቱን የእርገቱንም ጸጋ የእርገቱንም ስጦታ ያሳድርብን። የሁሉ አምላክ የሁሉ ብርሃን እግዚአብሔር እናመሰግንሃለን ስለ ሰጠህን ጊዜ፣ ታላቅም ስለሆነው ስለ አንተ ገበታ፣ ስለማንደርስበት ስለ ምስጢር ታላቅነት አሁንም እናመሰግንሃለን። እንደ ቸርነት ጌታ ሆይ በእርገት ውስጥ ያለውን እርገታችንን፣ በከፍታ ውስጥ ያለውን ከፍታችንን ለባሪያዎች እንድትገልጽልን፣ ልባችንን በመንፈስ ቅዱስ እሳት እንድታሞቅልን አቤቱ እንለምንሃለን። ጌታ ሆይ ፍርሃት ለማመን ፍርሃት ለማሳመን ገደብ ይሆንብን። አማኑኤል እኛ እኔ ከእናንተ ጋር ነኝ ብለ እንድታረጋጋን እንድታጸናን አቤቱ እንጠይቀሃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።